ምክንያቱም ጓድ ደስ አለ ሁለት ሶስት ቃል ገብታን ቃል ግን አልተፈጸመ አንተ ነው በግልጽ እንነጋገር ከተባለ የኛ ወንድሞች የማንም ወንበር ማሞቂ አይደለም የራያ ህዝብ ወንበር ማሞቂ አይደለም ልንገር እ ግባ በሰፈሩ ካንድ ቤት ነው እዚህ አራት ደሞ ተይው እዚህ ማሉ ይሄ ሁሉ ቦታ አዘንተኛ ነው ቆቦ ምንም የለም ቆቦ ከና ጦርነት ሲጀምር ድራማ ተሰራ በሾይ ሲያልፍ ቆይ ይለፉ መንግስት ያስባን ባየር ሊመታ ነው ይባላል ይብራ ወጣትና የቆቦ ወጣት ሊወጣ ሲል መከላከያ ተመለሰኛለን ይለፍ ይባላል አራቱም ገባ አረን እንዴ ቀዩ ጋር የተሸነፈ ጁንታ እዚህ የተሸነፈ ጁንታ አፈግግ ተብሎ 32ኛ ነው ልጅ ኃይል ወጣ አረን እንዴ አረፈው የቀዩ ጋር አልተሸነፈም እንዴ ራሳችን በባጃጃ አረን እንዴ ይው የብራ ያፋኖ ተሰልፎ አልገቡም እንዴ ጩቤ ነበረ ዋልካ መንደር እኔ 12ኛ መካና ይድርሻል እኔ አባልሽላችሁ እዛው አልነበርም ዋልካ መንደር አልተጨፈጨፉም ሙጫ መግቢያ አላጡም መረገጫ አልጠፋም አላለቁም ለምን ውጣ ፈግፍግ ተባለ ድራማ የዛ ጊዜ ምን አለ ስቴዲየም ላይ ምርጫ ተቀስቀሳ የትግራይ ጦርነት እኔ ሰመንን ግንባርን የመርቻለሁ ብላል በ15 ቀን ጨረሳችሁ የቆቦ ጦርነት በሁለት ወር ማልቆለም ድነው ንገረኝ ወሎ በኋላም ባሰብስበኛ ምን አለ ያመት ባለ በየቤታችንና ከብራለን አለ አይደለም እና ክብር ባመቷል ግን እየተለቀሰ ነው አለ ባመቷል እየተለቀሰ ነው አለ ሁለተኛ ቃል አለ መግባት ለቪዲዮ ለቀረጻ ኮንም ምንም ትርጉም የለውም ምን ይዛችሁ መጣችሁ ቪዲዮ ኮን አንፈልገውም ጥይትና ብሬንና ድሽቃ ይዛችሁ ከመጣችሁ እና መሰግናችኋለን እህልም አንፈልግም የዞብል ሴቶች ያያችኋሉ ይህን ሁሉ ህዝብ በእጃቸው እየፈጩ እያበሉ የኛ ነው ቆቦ እኔ አልገባም አልፍሻለሁ ከኔ ቤት እያረመኝ ነበር እኔ ልርሻ ወጥቶና ወሳደሩ ለግድም እየጎተቱ ምንም የማይናገሩ ስንት ወንድሞቻችን ናቸው ያሉት አሁን ይሄ ሰፈር ቀጠና መስበሩ እንደለም እዚህ የመጡ ሳቾ እንጂ ማን አለ ለሴቶቹስ ምን ዋስትና አለ ቅድም መጀመሪያ ተናገረው ደግሞ እዚህ እንዳይወጡ ተብሎ እዚህ ሆኖ ማለቅ ያለባቸው ሀማል ላይ እሺ አንተ የክልል አመራር ነህ ከፍተኛ አመራር ሆነህ ነገ ለፌደራል ኮመርጠናል የፌደራል ምክር ቤት አባል ሆነህ ቆቦ አስጨርሰህ ህዝቡ ማብራል ኮ ማን ነው ወክለህ የምትመራው አንተ ራስህ ባርዛፉ ነው ሜዳውን ቆቦ ለምን ያልቃል እየተገፋ ለምን አይወጡም በአገራቸው ላይ ውጊያው በዛው ለምን አይሆንም እኛ ምን እንከተላለን እዛውን ጨርሳቸው ሀገራቸው ላይ እንጨርስ ከቆቦ ከተማ ላይ ውጊያ ተፈጥሮ ህፃኖቹም ይለቁ የተረፉት ይለቁ ለምን እንደው ራያ ላይ ያልቃል ብለህ የምትናገረው ቅድምስ ራያ ላይ ከመያልቀ ለምን እሺ ደቡብ ወሎ ገና ጫፉ ሲነካ ሆ ብሎ ድሮንም ምኑም ምኑም ተረባረበላ ወጡ በጎንደርም ደቡብ ጎንደርም ሊገቡ ሲሉ እንደው ርብርብ ነው በሰሜን ጎንደር ሊገቡ እንደው ርብርብ ነው ሰሜን ወሎ ላይ ድሮን ምን ነው ድሮን የገዙት እነሱ ናቸው እንዴ አየር የገዙት እነሱ ናቸው መከላከያ የነሱ ነው ለያሉ የነሱ ብቻ ነው አመራር የነሱ ብቻ ነው ራያ ቆቦ እኮ አራት ጄኔራል ብቻ ነው ብርጌድ ጄኔራል የማቃቸው እ ይሄ በር እኮ ክፍት ነው ለምን ኃይል አይመጣም ድራማ ለምን ትናገራለህ በትክክል ለምን አትናገርም ወዲሁን አምህን አንተ እኮ ተኮለሽ ነህ የኔ ቤት ነህ ልንገር ግልጹ አታቀኝም ግን አምህን ያንተ ወንድ ማረ የሚሞተው በረሃዎች አሉ እያለቁ ያሉት ሸዎች አሉ እያለቁ ያሉት ሸው ያንን ግዙ ካምፕ ሰርቶ ሲቀመጥ ለምን አየር አልደበደበም እስቲ ቆቦ ላይ መቼ ነው ሀመቼ ያ ሁሉ ጦርነት ሲደረግ አንድ አየር ይመጣው እስቲ በደሴ እንደ ቴሌቪዥን እያየን እየተከታተን ከርመን የለ የራያ ወጣት ተብሎ ተነስተ ያቀ ግን የራያ ወጣት በጣም የታገለ ለህሊናችን ለህሊናችን አንተ አለ ለመንግሻው ራሪስ አሉ ለጀነራል አለም አለ የጎብያ አለ ያማ የክተብ እንትራ ማን የጎለሻው ጀነራሎች አሉ ጫና ማድረጋችሁ ቆቦ ላይ ጦርነት ይለቅ ማለት ነገምት ወሩት የለም ሀጎንደር ወይም ደግሞ ሀጎጃ ማጣታችሁ አስራችሁ ተመራለች ችግር የለው እኛ መከላከያ ማምጣ እኔ መከላከያ ይኖር ሁኔ በቃ ይቡን መሳሪያ አንጡ
መከላካ ይኖር አለ እርስ በርሳችን እንደራጃለን እንገባለን ችግር ነው በቀደም ባለፈኝ እየተናደፈ እየተቆጨ ነው ይባል ይባልፈት በቀደም የተወሰነን መንገሻ መጥጥ 30 30 ጥይት ለተወሰነ ሰው ብቻ ነው ያደረሰው